ጥያቄ ቁጥር 6 which of the following is less than z if z is a number between 0 and 1 ጥያቄው እንደሚለው z በ0 እና በ1 መሃል ያለ ቁጥር ቢሆን ከሚከተሉት ውስጥ ከz ያነሰ የትኛው ነው z በ0 እና በ1 መካከል ያለ ቁጥር ቢሆን ከሚከተሉት ውስጥ ከz ያነሰ የትኛው ነው ሶሉሽኑን ከመይታችሁ በፊት ቪዲዮውን እዚህ ጋር ቆሙና መጀመሪያ በራሳችሁ ሞክሩ ይሄን ጥያቄ ለመስራት ጥሩ ስትራቴጂ በ0 እና በ1 መሃል ያለ አንድ ቁጥር ወስደን ምርጫው ላይ ተሰጥቶን እያንዳንዱን ኤክስፕሬሽኖች ኢቫሉዌት ማድረግ ነው ኢቫሉዌት ካደረግን በኋላ ደግሞ ከወሰድነው ቁጥር ጋር ኮምፔር ማድረግ ነው መጀመሪያ በ0 እና በ1 መሃል ያለ አንድ ቁጥር እንውሰድ አንድ አራተኛ እንውሰድ አንድ አራተኛ በ0 እና በ1 መሃል ያለ ቁጥር ነው So let's say z equals to 1 over 4. አሁን for z is equals to 1 over 4 ምርጫው ላይ ተሰጥቶን እያንዳንዱን ኤክስፕሬሽኖች ኢቫሉዌት እናርግ። a ላይ ምን አለን? z ስኩዌር አለን። z 1/4 ሲሆን z ስኩዌር ምን ይሆናል? 1/4 ስኩዌር ይሆናል። 1/4 ስኩዌር ደግሞ 1/16 ነው። 1/16 ደግሞ ከ1/4 ያንሳል ስለዚህ z ስኩዌር ከz ያንሳል ማለት ነው በመቀጠል ምርጫ b ላይ ስኩዌር ሩት ኦፍ z አለን z 1/4 ሲሆን ስኩዌር ሩት ኦፍ z ምን ይሆናል ስኩዌር ሩት ኦፍ 1/4 ይሆናል ይሄ ደግሞ ማለት 1/4 ማለት 1/2 ስኩዌር ማለት ነው አይደል? ይሄ ከስኩዌር ሲወጣ 1/2 ይሆናል። 1/2 ደግሞ ከ1/4 ይበልጣል። ስለዚህ ስኩዌር ሩት ኦፍ z ከz ይበልጣል ማለት ነው። በመቀጠል ምርጫ c ላይ 2z አለን። z 1/4 ሲሆን 2z ምን ይሆናል? 2 times 1 over 4 ይሆናል. This equals to 2 ሲባዛ 1/4 1/2 ይሆናል. 1/2 ደግሞ ከ1/4 ይበልጣል. ስለዚህ 2z ከz ይበልጣል ማለት ነው. በመቀጠል d ላይ 1 over z አለን. 1 over z አለን. z 1/4 ሲሆን 1 over z ምን ይሆናል? 1 over 1 over 4 ይሆናል. which is equals to 1 ሲባዛ በፍራክሽኑ ሪስፕሮካል አይደለ በ4 አንደኛ 1 ሲባዛ 4 አንደኛ which is equals to 4 ይሆናል 4 ደግሞ ከ1/4 ይበልጣል 4 is greater than 1 over 4 this implies that 1 over z ከz ይበልጣል ማለት ነው ኦኬ እንደምታዩት እዚህ ጋር 1 over z ከz ይበልጣል 2z ም ከz ይበልጣል square root of z ም ከz ይበልጣል ከz የሚያንሰው z square ብቻ ነው የጠየቅነው ምንድነው እዚህ ጋር z በ0 እና በ1 መካከል ያለ ቁጥር ቢሆን ከz የሚያንሰው የትኛው ነው እሱም z square ነው ስለዚህ መልሳችን a ይሆናል ማለት ነው